በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ዑራኤል ዘየካቲት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን በየካቲት 22 ቀን የሚነበብ የሚጸለይ የመላእክት አለቃ የሚሆን የቅዱስ ዑራኤል ድርሳን ይህ ነው። ጸሎቱ ልመናውና በረከቱ ከወዳጆቹ ከህዝበ ክርስቲያን ከሁላችንም ጋራ ከሀገራችን ከኢትዮጵያ ጋራ ይሁንልን ለዘላለሙ አሜን። የመላእክት አለቃ ከመሆን ከቅዱስ ዑራኤል ዜና ተአምር አስቀድመን ለዘላለሙ ምስጋና ገንዘው የሚሆን የፈጣሪያችንን ገናንነቱና ጌትነቱን ድንቅ የሚሆን ስራውንም ሁሉ መናገር ይገባናል። በመጀመሪያው ቀን እግዚአብሔር ሰማይንና ምድርን ነፋስንና እሳትን ውሃንና ጨለማን ፈጠረ። ከዚህ በኋላ አንድ የሚሆን እግዚአብሔር ልጅ ባሪያውና በመሳሌው መላእክትን ፈጠረ። የመላእክት የባህሪያቸው አንድነት ከአምላክ አንድነት ተዋህዷልና ማለት ባለመሞት የተፈጠሯቸውን ጥንተ ባህሪ አንድ ስንኳ የሚያውቅ የለምና ስለሆነም እግዚአብሔር ካለመኖር ወደ መኖር አመጥቶ ፈጠሯቸዋልና ሰማይን በክንዱ የሰፈራት እግዚአብሔር የመላእክት ተፈጠሯቸው ከነፋስ ወይም ከእሳት እንደሆነ በባህሪው የሚያውቅ እሱ ራሱ ብቻ ነውና የመላእክት ተፈጠሮ በህሊና ያስቡት እጹብ ድንቅ ነው። ድንቅነቱም ለሰው ብቻ ሳይሆን ለመላእክትም ስንኳ ለራሳቸው አስደናቂ ሆኖባቸዋል። እግዚአብሔር በረቂቅ ባህሪው ተሰወራቸው። ይህንም እጹብ ድንቅ ከማለት በስተቀር ለመናገር የማይቻል ነው። ሰው የመላእክትን ተፈጥሮ ተመራምሮ ለማወቅ የሚቻለው ቢሆን እሱ ራሱ ፈጽሞ ጥንተ ተፈጥሯቸውን በረቂቅ ነፋስና በሚያቃጥል እሳት መሰላቸው። የመላእክትን ተፈጥሮ አውቃለሁ የሚል ቢኖር ነፍስ ከወዴት እንደተገኘች አስጨናቂ ከሆነ እንግዲያማ ሐሰት ነዋ። የመላእክትስ ባህሪ ከጥንታዊው ባህሪ ጥበቡ የተገኘ ነው። መላእክትን ለምስጋና ከመፍጠሩ በፊት ምስጋናው ያለ መጓደል ያለ ነው። እሱ ከዓለም በፊት የነበረ ከዓለምም በኋላ የሚኖር ነውና እንደዚሁም ነፍስ በስጋ ከመዋሃዷ በፊት አስደናቂ በሚሆን ህይወት ውስጥ ነበረች። የነፍስ ባህሪ የተሰወረ ሆኖ ሳለ በግዙፍ ስጋ አድሮ የተገለጠ ቢሆንም የነፍስንና የመላእክትን ባህሪ መርምሮ አውቃለሁ ማለት ለሰው እጅግ አስጨናቂ ነው። ከዚህ በኋላ እግዚአብሔር ከካህዲነቱ የተነሳ ከርዕሰ መላእክት ጋር አስተባበራቸው። የእግዚአብሔር መላእክትም እርስ በራሳቸው በዚህ ነገር ተደናቀፉና ሁኔታውን ያወጡ ያወርዱ ጀመር። ስለሆነም እምነታቸው ተጓደለ፣ ህሊናቸውም ሳተ፣ ጥፋታቸውንም ፈለጉ። ልባቸው ከእውቀት ብርሃን ተሰውሯልና የመላእክት ሰራዊት ግን ግሩምና አስፈሪ በሆነ በልዑል እግዚአብሔር አደባባይ በየነገዳቸው ጸጥ ብለው ቆመዋል። የገብርኤልም ሰራዊት በየወገናቸው ሆነው ሁሉን የሚገዛ ያለማቋረጥና ያለ ዝምታ እግዚአብሔርን ያመሰግኑ ነበር። ሌሎቹም መላእክት ሱራፌልና ኪሩቤል አንድነቱን ሶስትነቱን ከፍ ከፍ በማድረግ በአንድ ቃል ያመሰግኑት ነበር። እነሱም ሕያዋን ናቸው። በአርያም ያለ ጌታቸውን በፍጹም ምስጋና ለማመስገን ድካም የለባቸውምና እንቅልፍ የሌላቸው ትጉሃን የሚሆኑ ዑራኤልና ሩፋኤልም በየነገዳቸው እግዚአብሔርን ያመሰግናሉ። ለብዛታቸው ወሰን ስፍር ቁጥር የሌለው ሁለንተናቸው በአይን የተመላ እልፍ አላፋት እሳታውያን ሰራዊት መላእክት በየተመደቡበት ቦታ ሆነው እግዚአብሔርን ያመሰግኑታል ያገኑታልም። መባረክትን የተጎናጸፉ 99ኙ ነገደ መላእክት እግዚአብሔርን ፈጽሞ ያመሰግናሉ። ሰብሊያኖስ ግን አምላክ እኔ ነኝ በማለት የእሱን ተከታዮች መላእክት ሁሉንም አሳታቸው። ክርክር በተነሳ ጊዜ መልአኩ ገብርኤል ፈጣሪያችንን እስክናገኘው ድረስ በእያለንበት ጸጥ ብለን እንቁም በማለት አሰምቶ ተናገረ። ማን ፈጠረን? ማን ነው አምላካችን? ፈጣሪያችንስ የሚሆን ማን ነው? እንጃ በሚል ሐሳብ ተውጠውና በብዙ መጠያየቅ ተጨንቀው የነበሩት ነገደ መላእክት ሁሉ የመልአኩ የገብርኤልን ቃል ሰምተው ጸጥ አሉ። ያን ጊዜ መልአኩ ቅዱስ ገብርኤል ጸጥ በሉ ብሎ በታላቅ ቃል አሰምቶ ባይናገር ኖሮ ጨርሰው መላእክት ሁሉ በካዱና በሳቱ ነበር። ዳግመኛም እርስ በርሳቸው የእውነተኛው ብርሃን የእግዚአብሔርን ልጅና የአብን ህልውና እንድንናገር ያደረገን ይህ አምላካችን ካልሆነ ማን ፈጠረን በማለት ሶስት ጊዜ ህልውናውን አመኑ። ሌሎቹም የሁላችን ጌታ ማን ነው ካሉ በኋላ እንደገና ደግሞ በጨለማ ውስጥ የፈጠረን ማን ነው የሚለውን ቃል ተለዋወጡ። ነቢዩ ዳዊት በትንቢቱ መሰወሪያውን ጨለማ አደባባዩንም ጥላው አደረገ ብሎ እንደተናገረ፣ ከዚህም በኋላ እግዚአብሔር በዓለም ላይ ብርሃን ይሁን አለ። በጨለማው መካከል በላይም በታችም እውነተኛ ብርሃን ይሁን ባለ ጊዜ ወዲያው ብርሃን ተገለጠ። ነገር ግን በአለቃቸው ትዕቢት ብዙዎቹ መላእክት ከማዕረጋቸው ወደቁ፣ ተዋረዱ። እሱ አለቃቸው ለአመፅ መሰረቷ ለቂም በቀልም ጌታዋ ነውና ያመኑ የተመረጡ መላእክት ግን አንተ እንደኛው ፍጡር ነህ ስላሉት እኔስ ፈጣሪ እንጂ ነኝ በማለቱ ከማዕረጉ ወደቀ፣ ተዋረደ። የአምላካቸው
ጌታችንን መንግስቱንና እውነተኛ ፈጣሪነቱን ክዶ አምላክነቱን ሲሻ ተገኝቷልና። እግዚአብሔርም ሰብሊያኖስን እንግዲህ ስምህ ሰይጣን ተብሎ ይጠራ። ሰይጣን ማለት ከማዕረጉ የወደቀ ከክብሩ የተዋረደ ከክብር ይልቅ ውርደትን የመረጠ ማለት ነውና፣ በራሱ ላይ ትዕቢትና ተንኮል የሰለጠነበት ለሰውም ልጆች ሁሉ ትዕቢትን የሚያስተምርና የሚያባልግ ነውና። ኢዮብ ትዕቢት በስጋ ከተወለደ ከሴት ልጅ አልተገኘም። በተንኮሉና በክፋቱ ቅሚያንና ነፍስ ማስገደልን ከልቡ የሚያመነጭ ከአንዱ ከሰይጣን በቀር። ዳግመኛ እግዚአብሔር በአለቃው ፊት የሚኮራና የሚታበየውን አዋርዶታል ጥሎታልም ብሎ እንደተናገረ። ስለዚህ እግዚአብሔር ዲያብሎስን በክፉ ስራው የተነሳ ከነሰራዊቱ በሲኦል ጨለማ ስቃይ እንዲኖር አሰናበተው። ብርሃን ከመስራቅ ወደ ጨለማው ክፍል ሲጎርፍ ባዩ ጊዜ መላእክትና ሊቃነ መላእክት ሁሉ አመኑና ቅዱስ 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 ይያሉ ለአንድነቱና ለሶስትነቱ የጌትነቱ ክብር ሰገዱ። እግዚአብሔር በጠበቡ ሰማይና ምድርን በውስጡ ያለውንም ዓለም ሁሉ ካዘጋጀው በኋላ ብዙ ቀኖች እስኪያልፉ ድረስ በተመረጡ መላእክቶቹ ተደሰተ። የመላእክት አለቃ ሚካኤልና ገብርኤል አንድነት ሆነው ዲያብሎስን ከነሰራዊቱ ድል ለማድረግ በመብረቅ የተሸፈነ ጦርና ሰይፍን በመያዝ ሊዋጉት ተነሱ። ነገር ግን ለጊዜው ስላላሸነፉት አልሸሸም። ከዚህ በኋላ ድል ለማድረግ ይችሉ ዘንድ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ የሚል ቃል በቀለመ እሳት በክንፋቸው ላይ ተጻፈ። ዲያብሎስ በክንፋቸው ላይ የተጻፈውን ጽሑፍ ባየ ጊዜ ከዙፋኑ ወደቀ። ሰራዊቱም ወደ ሲኦል ሸሹ። ዲያብሎስን እስከ ህልቀተ ዓለም የሲኦልን ስቃዩንና ቅጣቷን ይቀበል ዘንድ ከዚያው አስቀመጠው። የእግዚአብሔር መላእክት ሚካኤልና ገብርኤል፣ ኪሩቤልና ሱራፌል የተመረጡ መላእክት ሁሉ የእግዚአብሔርን ስም አገነኑ ከፍ ከፍ ማደረጉ። ለአብ ለወልድ ለመንፈስ ቅዱስ ዛሬም ለዘወትርም እስከ ዘላለም ድረስ ምስጋና ይሁን ይገባል ምስጋናም ይገባል እያሉ አመሰገኑ። ልመናውና በረከቱ ከሁላችንም ከህዝበ ክርስቲያን ጋር ለዘላለም ይሁን አሜን። ተአምር ቅዱስ ዑራኤል ድልማኑታ በሚባል አገር ያደረገው ተአምር ይሄ ነው። ደንኮራር ለምትባል አውራጃ ሹም የሆነ በድልማኑታ አገር ውስጥ የሚኖር አንድ ስላም ነበር። ክርስቲያኖች የሆኑ ወንድና ሴት ከቤቱ አጠገብ ይኖሩ ነበር። እነሱም ፈጽመው እግዚአብሔርን የሚፈሩና ቅዱስ ዑራኤልን ከመወደዳቸው የተነሳ በየወሩ ዝክሩን እየዘከሩ ለድሆችና ለተጎዱ ሰዎች የሚሰጡ ነበሩ። ይህም ክርስቲያን ሰው እስላሙን ከመወደዱ የተነሳ ከሱ ጋር ይበላ ይጠጣ ነበር። ከለታት በአንድ ቀን የቅዱስ ዑራኤል በዓል እንደደረሰ አሰበና ሚስቱን እህቴ ሆይ የቅዱስ ዑራኤል በዓል እንደደረሰ እወቂ፣ በመጀመሪያ ለበዓሉ የሚሆን ወይም የሚገባውን አዘጋጂ አላት። እሷም ወንድሜ ሆይ እሺ፣ ሁሉም ነገር በቤት ይዘጋጃል፣ ነገር ግን ጨው ስለሌለን ከወዳጅህ ከእስላሙ ዘንድ ሂድና ሄደህ አምጣ፣ ቢኖረው ይሰጥሃል፣ ከሌለውም ይበደርልናል አለችው። ባልየውም ይህን ሰምቶ እሺ ብሎ ሄዶ እስላሙን ይሰጠው ዘንድ ለመነው። እስላሙም የለመነውን በደስታ ሰጠው። ያን ጊዜ እስላሙ ክርስቲያኑን ለቅዱስ ዑራኤል እያላችሁ በየወሩ ድሆችን የምታበሉና የምታጠጡ ይህ ዑራኤል የምትሉት ምን ሊያደርግላችሁ ነው ሲል ጠየቀው። ክርስቲያኑም ወንድሜ ሆይ ስማኝ፣ የዚህን ነገር እነግርሃለሁ። እኔና ሚስቴ ብዙ ዘመን በበሽታ ስንሰቃይ ኖረናል። ነገር ግን ከቅዱስ ዑራኤል ቤተ ክርስቲያን እየሄድን በስሙ የተጸለየበትን ማየ ጸሎት እንጠጣለን እንጠመቃለንም። ከብዙ ዕለታት በኋላ ግን ስንሰቃይበት ከነበርነው በሽታችን ስላዳነን በበዓሉ ቀን በየወሩ እንዘክራለን አለው። ዳግመኛም እኔ በበረሃ ውስጥ ስሄድ ሰው የሚውጥ ዘንዶ አገኘኝና ሊውጠኝ ፈልጎ ሳለ የዑራኤል አምላክ አድነኝ በማለት ስሙን በጠራሁ ጊዜ አንድ ቀይ ሰው ጦሩን ይዞ መጣና ዘንዶውን ቢያስፈራራው ወዲያው ሊወጋው ሲል ዘንዶው ሸሽቶ ሄደ። ያን ጊዜ ያዳነኝ ሰው በፈጣሪ ኃይል ያዳንኩህ እኔ መልአኩ ዑራኤል ነኝ ብሎ ከዓይኔ ተሰወረ። እንግዲህ ቅዱስ ዑራኤልን የምናከብረውና የምናፈቅረው በዚህ አይነት እርዳታውና ተአምራቱ ነው። ይልቁንም በስጋችንና በነፍሳችን እንዲያድነን ስንል ዳግመኛም በየወሩ ለነዳያን ገንዘባችንን እየሰጠን በዓሉን የምናከብረው ዛሬም ከጥፋት ሁሉ እንዲያድነን ነው አለው። በክርስቲያኑ አነጋገር የተነሳ የእስላሙ ህሊና ተመሰጠና ከዚያን ጊዜ ጀምሮ የመላእክት አለቃ የሚሆን የቅዱስ ዑራኤል ፍቅር በልቡ አደረበት። ከዚህ በኋላ ክርስቲያኑ ከእስላሙ እጅ ጨውን ተቀበለና ወደ ቤቱ ሄዶ ለሚስቱ ሰጣት። ሚስቲቱም በትጋት የቤቷን ስራ ሁሉ አዘጋጅታ ከጨረሰች በኋላ ለድሆችና ረዳት ለሌላቸው በቅዱስ ዑራኤል ስም ሰጡና ወይም መጸወቱና ድንቅ ተአምር የሚሰራ እሱን ደስ አሰኙት። በዚህም አይነት ስራቸው ሳሉ ከዚህ ከኃላፊው ዓለም በሰላም አረፉ። ያ የደንኮራር አገር ሹም የሆነ እስላም ግን
ስራው ንግድ ነበር። ከለታት ባንድ ቀን ነጋዴዎች ወደ ንግድ ሲሄዱ ከነሱ ጋር አብሮ ሄደና ከባህር መካከል ገብቶ በመርከቢቱ ላይ በስተቀኝ በኩል ተቀመጠ። ከምዕራብ በኩል አውሎ ነፋስ ተነስተው መርከቢቱ ለመስጠም እንደምትደርስ አንዋው እስከምትደርስ አንዋው ወጣት ያን ጊዜ እንደ ለማዳቸው ከጥፋት አድኖ በሰላም በጤና ወደ ሀገራቸው ይመለሳቸው ዘንድ ለቤተ ክርስቲያን የሚሰጡትን መባተሳሉ። እስላሙም በመርከቡ ውስጥ ሆኖ የይቅርታና የምህረት መልአክ የሚሆን ለቅዱስ ዑራኤል ቤተ ክርስቲያን ተሳለ። የእስላሙ ቤት የመላእክት አለቃ ከሆነ ከቅዱስ ዑራኤል ቤተ ክርስቲያን አጠገብ ነውና ከልብ ለለመነው በረዳትነቱ ሰውን የሚያድን መሆኑንም አስቀድሞ ተረድቷልና ያን ጊዜ ማዕበሉ ጸጣለና ነጋዴዎች ሁሉ በሰላም ተሻገሩ። ከዚያም ቂሳሪያ ወደሚባል ሀገር ሄዱና ኤፍሬም ቤት ገብተው ሲበሉ ሲጠጡ አደሩ። እሱ የነጋዴዎች አለቃ ነውና ከዚህ በኋላ በዚያን ሰሞን ወደ ሩቅ ሀገር ሄዱና ወደ ሀገራቸው በሰላም ተመለሱ። ያ እስላም በሰላም በጤና ወደ ቤቱ ስለገባ ለቅዱስ ዑራኤል ቤተክርስቲያን የተሳለውን ገንዘብ በብዙ መታመን ወስዶ ለቤተክርስቲያኑ ጠባቂ ወርቅና ብር በሶስት ሩብ መዝኖ አጠፌት አድርጎ ሰጠው። ከጥቂት ቀንም በኋላ ያ እስላም አመነና ተጠመቀ። እግዚአብሔርንም አመሰገነው፣ ቅዱስ ዑራኤልንም አከበረው ወደደው። ቤተክርስቲያኑንም ከሚስቱና ከልጆቹ ጋር ያገለግል ጀመር፣ እነሱም ከሱ ጋር አመነዋልና። በዚህ በስራው ወይም በአገልግሎቱ ሳለ ከዚህ ከሃላፊው ዓለም አርፎ በቅዱስ ዑራኤል ረዳትነት ደስታው ዳለበት ወደ ገነት ገባ። የቅዱስ ዑራኤል ጸሎቱና በረከቱ ከወዳጁ ከሁላችንም ከህዝበ ክርስቲያኑ ጋር ለዘላለም ይኑር፣ አሜን። ሁለተኛ ተአምር፣ ልመናውና በረከቱ ከአገልጋዮቹ ከሁላችንም ህዝበ ክርስቲያን ጋር ይሁንና የመላእክት አለቃ የሚሆን የቅዱስ ዑራኤል ተአምር ይህ ነው። እመቤታችንን ከልቡ የሚያገለግልና እግዚአብሔርን የሚወድ ባሮክ የሚባል አንድ ዲያቆን ነበረ። እሱም ሁልጊዜ የኢየሩሳሌምንና የህዝቧን የእመቤታችንንም የጽላቷን ጥፋት አታሳየኝ እያለ ይጸልይ ነበር። በዚህ ጸሎት ብዙ ጊዜ ከቆየ በኋላ ከለታት ባንድ ቀን በእመቤታችን በእረፍቷ በዓል ውሃ ሊቀዳና እንጨት ሊሰብር ሩቅ አገር ሄደ። ከወንዙ ደረሰና ውሃውን ቀድቶ ጥቂት ልፍ ብሎ እጅና እግሩን ሲታጠብ ከበለሱ ዛፍ ስር የበለስ ቅጠል ወድቆ አገኘና በበለሱ ቅጠል ያን በእንስራ ውስጥ ያለውን ውሃ ከደነው ወይም ሸፈነው። ከዚህ በኋላ በእንስራው ያለውን ውሃ ይዞ ወደ ሀገሩ ሲመለስ በመንገዱ ላይ የወፍ ድምፅ ሰማና በወፏ ፊት ለፊት ቆመ። ወፏም በቃሏ አፏጨችና ባሮክ ባሮክ፣ የእግዚአብሔርን ምስጋናና የዓለምን ነገስታት ሁሉ ሁኔታ ትመለከት ዘንድ ወደ ሀገር ተመለስ አለችው። በወፍ አምሳል ተመስላ እመቤታችን ድንግል ማርያም በፀሐይ መውጫ በኩል በግልጽ ታየችው። ያን ጊዜ ባሮክ ሰውነቱ ነፍሷን ወደ ማወቅ ተመለሰችና እንዲህ አለ፣ ሰሎሞን ስለ ሙሽራ ደስታ በምሳሌ እንደተናገረ ልቤ ድምጿን በመስማቱ የበገናና የመሰንቆ ድምጽ ደስ እንደሚያሰኝ ደስ ያሰኛል አለ። ዳግመኛም ያች ወፍ በመላእክት ቋንቋ አገልጋዬ ባሮክ ሆይ ትሰማ ዘንድ ወደ እኔ ተመለስ እያለች ጠራችው። ያን ጊዜም እሱም ወፏ ወዳለችበት ቦታ ተመለሰና ወፏ የምትለውን ድምጽ ሰምቶ ድምጿ በጣም ደስ አሰኘኝ አለ። ያን ጊዜ አይኖቹ በእንቅልፍ አሸለቡና ከጎዳናው ጥቂት ልፍ ብሎ እንደ አንበሳና እንደ ነምር በውሃ እንስራው ላይ በእጁ ተንተርሶ ተኛ። ከተኛሁም በኋላ በመልአኩ በዑራኤል እጅ መንፈስ ቅዱስ ነጥቆ ወደ ሰማይ አወጣኝ አለ። ከዚያም መልአኩ ዑራኤል ጠንከር ጠንክር ታገስ ባለኝ ጊዜ ታገስኩ ጠነከርኩም። ሊተረጎም የማይቻል የነገስታትንና የመኳንንትን የወንዶችንና የሴቶችን የመዘምራንና የመምህራንን የመነኮሳትንና የወፎችን ነገር ሁሉ አሳየኝ። ንጉሥ ከሚሆን ከአንበሳው ዘንድ ወስዶ አደረሰኝ። እሱም ከሆዳቸው መራብ የተነሳ ውፍረት የሌላቸውን እንስሳዎችንና ላሞችን ሲያርድ ሲያወራረድ አየሁት። ያን ጊዜ ስፈራ ስንቀጠቀጥ ሁኔታውን ይነግረኝ ዘንድ በማይገባኝ ምርመራ መረመርኩት። እግዚአብሔር የፀሐይና የጨረቃን ነገር እስኪገልጽልኝ ድረስ ትንሽ ቆየኝ አለኝ። ትንሽ ቆይቶ እነሆ ይህ በምድር ሁሉ ላይ የሚነግሰው አንበሳ በዘመኑ ፍትህና እውነት የጽድቅ መስዋዕት የለም ሲል ነገረኝ። ዳግመኛም ወስዶ ከትልቁ ገበሬ ዘንድ አደረሰኝ። ከዚያም የጌቶቹ ባሪያ የነገስታቱን ልጆች ሲቆጣና ሴቶችንና ወንዶች ልጆቹንም ሲደበድብና የሴቶች የወር ግዳጃቸውን በ12 ጋኖች ሞልቶ እንደ ወጥ
ሲያጠቅሳየው ሁለተኛም ዙፋናየው ባጠገቡ ግን ያላንዲት ሴት ሌላ የለም ያን ጊዜ የነገስታቱና ታላላቆቹ መኳንንት ወዴት አሉ በየጠይቀው ፍትህን በማጓደል ፍቅርን በማጥፋት ተፈርዶባቸው እነሆ አስቀድሞ ጠፍተዋል አለኝ በየደንባቸው ተመድበው በየቦታው ሁሉ የብሉይና የአዲስን ስርዓት ያደላደሉ የህዝብ ሊቃውንትና መጽሐፍትን የሚያስተምሩ ክብራን መምህራን አስቀድሞ የነበሩበትን ከፍተኛና ታላቅ መቅደስ አሳየኝ ያን ጊዜ አስቀድሞ ከዚህ ቦታ የነበሩት መጽሐፍትን የሚተረጉሙ ሊቃውንት ዛሬ ወዴት አሉ? ስልጠየኩት መማለጃን በመቀበልና የአመጽን ገንዘብ ማለት ጉቦን በመብላት እነሆ አስቀድሞ ወደ ሲኦል ሄደው ጠፍተዋል። ከዚህ በኋላ ወደ መነኮሳት ገዳም ወስዶ አደረሰኝ። ከዚያም ለነፍሳቸው መድኃኒት የማይሆንና የማይጠቅማቸው አስኬማና ቆብ አገኘው። ያን ጊዜ እየፈራው እህልን ባለመብላት ጸሎትና ጾምን ብቻ የሚወዱ መነኮሳት ወዴት ሄዱ? ስልጠየኩት እሱም በቁጣ መንፈስ በልንጂ ዝምበል ብሎ እነሱማ ንጽህናን ገንዘብ ባለማድረጋቸው ቅዱስ የሆነ የጸጋቸው ክንፍ በዚህ ዓለም ጉስቁልና ፈጽሞ ስለተሰበረ ብዙ ስቃይና ለቅሶ ጥርስ ማፋጨት ወዳለበት በህይወታቸው ወደ ሲኦል ጉድጓድ እንደገቡ አልሰማህምን አላስተዋልክምን ሲል መለሰልኝ ከዚህ በኋላ የሰው ጠባይ ንጹህ ጻድቅ መስሎ ሁለንተናው ሀጥ ወይም በደለኛ በመሆኑ አስጨነቀኝ ይህም በሰውና በመላእክት ዘንድ አስጨናቂ ነገር ነው ያን ጊዜ መልአኩ ካሳየኝ ነገር የተነሳ አይነ ህሊናዬን በተመስጦ ሸፍኜ እዝነ ልቦናዬን ባንክሮ ከድኜ የእግዚአብሔርን ስራ ሳደንቅ ወዲያው መልአኩ ከዚህ የበለጠ ገና ታያለ ሲል አሳሰበኝ ከዚህ በኋላ ወደ ሰማይ አውጥቶ ከፀሐይ 7 እጅ ምታበራ ብርህት የሆነች ሀገር አሳየኝ ዙሪያውን በእሳት ታጠረ በውስጧ ማንንም ያልገባባት ነች ያን ጊዜ ከዚች እጅግ የምታምር ብርህት ከሆነችው አገር ውስጥ የሚገቡ እነማን ናቸው በየጠየቁት እሱም ከወንድ ጋራ የስጋ ግንኙነትን የማያውቁ ደናግል ሴቶችና ወንዶች ህፃናት እንዲሁም ንስሐ የገቡ ባልቴቶች ይገቡባታል ሲል መለሰልኝ ዳግመኛም ስለ ክርስቶስ ፍቅር አገራቸውንና ዘመዶቻቸውን ትተው ወይም ስደተኛ መጻተኛ ሆነው በሰው አገር የሞቱና በሰማዕትነትም ደማቸውን ያፈሰሱ ሁሉ ይገቡባታል ስላለኝ ያን ጊዜ ነፍሴ ደስአላት እንደገናም ደግሞ ጳጳሳትና ኤጲስቆጶሳት የቤተ ክርስቲያን ሹማምንት ካሉበት ወሰደኝና ስማቸው በመድር የተከበረ ቢሆንም ወደ ሲኦል ወርደ ዋየኋቸው ያን ጊዜ መናገርስ ክሳኔን ድረስ ይህንን በልብ ያሰብኩና ሰው ባልተፈጠረ በተሻለው ነበር በማለት የሰውን ተፈጥሮ አደነኩ ከዚህ በኋላ መልአኩ ዑራኤል ከእንቅልፍ ተነሳለኝና ወደዚያው ከእንቅልፌ በሰባ ዓመት ነቃው ከእንቅልፌ በነቃው ጊዜ ስላየው ትራይ ሁኔታ ነፍሴ ወይም ሰውነት የተጨነቀችና የቆምኩባት ምድር ጠበበችኝ ወይኔ ወዮልኝ ይያልኩም ብዙን አለቀስኩ ወንድሞቼ ሆይ ዲያቆን የምሆን እኔ ባሮክ ይህንን ራይ አየው ያን ጊዜ የበለሷን ቅጠል ከለምላሚዋ ሳጠወልግ ስላገኘኋት በብዙ እየተደሰትኩና እግዚአብሔርን እያመሰገንኩ የቅዱስ ዑራኤልንም ድንቅ የሆነውን ስራውንና ፍቅሩን እያደነኩ ተመልሽ ወደ አገሬ በሰላም ገባው ስለዚህም ነገር ይህንን ያየውን እጹብ ድንቅ የሆነ ተአምር እያደነቀ እስከ ጊዜ ሞቱ ድረስ በንጽህና ኖረ የቅዱስ ዑራኤል ሀብተ ረድኤቱና አማላጅነቱ ከሁላችንም ከህዝበ ክርስቲያኑ ጋር ለዘላለም ይኖር አሜን ሶስተኛ ተአምር ልመናውና በረከቱ ለዘላለም ከሁላችንም ጋር ይሁንና የመላእክት አለቃ የሚሆን የቅዱስ ዑራኤል ተአምር ይህ ነው በአንዲት ሀገር ውስጥ ልጅ የሌላትና ወይም መካን የሆነች አንዲት እስላም ሴት ነበረች እሷም ልጅ ስለሌላት ሁልጊዜ እየተከዘች ታለቅስ ነበር ወይኔ በርጅናዬ ጊዜ የሚረዳኝ ልጅ ስለሌለኝ ለኔ ወዮት አለብኝ እያለች በዚሁ ምክንያት ለብዙ ጊዜ በማዘንና በመተከዝ ኖረች ክርስቲያን የሆነ አንድ ሰው በጎረቤቷ ስለነበረ ወደሱ ቤት ሄዳ ስትጫወት ቆይታ በመተመለስበት ጊዜ የክርስቲያኑ ልጆች አየችና አሁንም ወይኔ እንደነዚህ ልጆች የሚረዳኝ ልጅ የሌለኝ በማለት አለቀሰች ያን ጊዜ ክርስቲያኑ ሰውዬ ልጆቹን አይታ ማልቀሷን ተመልክቶ ሴትዮዋ በዚህ ነገር ምን ያስለቅስሻል ባጠገብሽ ባለው በቅዱስ ዑራኤል ቤተክርስቲያን ብትማጸኝ የለመንሽውን ይሰጥሻል ከሰጠሽም በኋላ እንደኛ ክርስቲያን ትሆኛለሽ አላት እሰጠው ዘንድ ከኔ ምን ይፈልጋል ምን ስላድርግለት አለችው እሱም ካንቺ ምንም የሚፈልገው ነገር የለም ነገር ግን የችሎታሽን ያህል ስዕለት ተሳይ ያን ጊዜ ልጅ ይሰጥሻል አላት በዚህ ምክር ሰውነቷ ስለረካና የቅዱስ
ዑራኤልም ፍቅር በልቧ ስላደረ በማግስቱ ዶሮ ሲጮ ከመኝቷ ተነስታ ከባሏ ጋራ ወደ ቅዱስ ዑራኤል ቤተክርስቲያን ሄደች። ከዚያም ከቤተክርስቲያኑ ቅጽር ገብታ በበሩ አንጻር ቆማ ሰው ሳያያት ልጅ ስጠኝ በማለት እያለቀሰች ትሰግድ ጀመር። ብዙ ጊዜ እየሰገደች ቆየችና በእውነት በተቃጠለ የተመስጦ ልቦና ወይም መንፈስ እነሆ ለቤተክርስቲያንህ ገንዘብ እንድሰጥ ስዕለት ተሳልኩኝ፣ ልጅም ከሰጠኸኝ በኋላ ስላንተ ፍቅር ክርስቲያን ሆናለሁ አለች። ከዚህ በኋላ ይህች እስላም ሴት ከአጸዱ ስር ቁጭ እንዳለች እንቅልፍ ያዛት። ያን ጊዜ የመላእክት አለቃ ቅዱስ ዑራኤል በእጁ በትረ መስቀል እንደያዘ መጥቶ ሴትዮዋ አንቺ እስላም ስትሆኚ ከዚህ ምን አመጣሽ አላት። ይህንን በተናገራት ጊዜ ከግርማው የተነሳ ደነገጠች፣ ፈራችም። ከእንቅልፏም ነቅታ እንደገና ትለምንና ታለቅስ ዘንድ ተነሳች። ዳግመኛም በግልጥ በአንድ ቄስ ተመስሎ መጣና ከስምንት ቀን በኋላ እድፍሽን አጥበሽ ነጭ ልብስ ለብሰሽ ነይ፣ እኔም አምላኬን ልጅ እንዲሰጥሽ ለምነዋለሁ፣ አንቺም ሁልጊዜ እዚች ቦታ እየመጣሽ ለምኚ አልቅሽም አላት። እነሱም ነገሩን ተገንዝበው በንጽህና ቆይተው ነበርና ከስምንት ቀን በኋላ በዶሮ ጩኸት ነጭ ልብስ ለብሳ ከባሏ ጋር ተመልሳ መጣች። ከዚያም የመላእክት አለቃ በሚሆን ቅዱስ ዑራኤል ቤተ ክርስቲያን በበሩ አንጻር እንደ ቀድሞ ገብታ ቆመች። ልጅም ይሰጣት ዘንድ እየሰገደችና እያለቀሰች ወደ ቅዱስ ዑራኤል የህሊና ልመና ወይም ጸሎት ጀመረች። በዚህ ሁኔታ ሳታወላውል ከባሏ ጋር ሶስት ቀን በመመላለስ ለመነች፣ አለቀሰችም። ከሶስት ቀንም በኋላ ከባሏ ጋር መታ እንደ ልማዷ ስትለምንና ስታለቅስ ቆየች። ልመናዋን ከፈጸመችም በኋላ ከአጸዱ ስር ተቀምጣ እንቅልፍ ያዛትና እስከ አንድ ሰዓት ድረስ ተኛች። ያን ጊዜ ቅዱስ ዑራኤል ቀድሞ እንደተገለጸላት በእጁ የመስቀል ምልክት ያለበትን የወርቅ ዘንግ ይዞ መጣና አንቺ ሴትዮ አሁንስ ልመናሽ ተሰምቶልሻል፣ አምላካችንም ፈቅዶልሻልና ወንድ ልጅ ትወልጃለሽ። ነገር ግን እንደ ስዕለትሽ ከወለድሽ በኋላ ክርስቲያን እንድትሆኚ አሁን ወደ ቤትሽ ግቢ አላትና ከፊቷ ተሰወረ። ወደ ቤቷ ተመልሳ ስትሄድ ይህን ያየችውን ራእይ ለባሏ ነገረችውና ደስ እያላቸው ወደ ቤታቸው ተመለሱ። ከዘጠኝ ወር በኋላ ይህችው እስላም ወንድ ልጅ ስለወለደች ከባሏና ከቤተሰቦቿ ጋር ደስ አላትና በፍጹም ደስታ የቅዱስ ዑራኤልን ተአምራትና የእግዚአብሔርን ስራ አደነቁ። ልጇም ስድስት ወር ከሆነው በኋላ ከቅዱስ ዑራኤል ቤተ ክርስቲያን ዘንድ ሄዳ የተሳለችውን ስዕለት ለቤተ ክርስቲያኑ ጠባቂ ሰጠች። እሷም የፊተኛው እምነቷን ትታ በክርስቲያን ሃይማኖት አመነችና ተጠመቀች። ልጇንም በአብ በወልድ በመንፈስ ቅዱስ ስም አስጠመቀችው። ሌላዋ ከእርሷ ጋር ያደገችውም እስላም ቅዱስ ዑራኤል ያደረገውን ይህን ታምራት ባየች ጊዜ አመነችና ተአምር ሰሪ በሆነ በቅዱስ ዑራኤል ቤተ ክርስቲያን በክርስቲያን ሕግ ተጠመቀች። ከዚህ በኋላ የቅዱስ ዑራኤልን ቤተ ክርስቲያን ባለ ዘመናቸው ሁሉ በሰላም በደስታ ሲያገለግሉ ኖሩ። የቅዱስ ዑራኤል ጸሎቱና በረከቱ ከሀገራችን ከኢትዮጵያ ከሁላችንም ሕዝበ ክርስቲያን ጋር ለዘላለሙ አብሮ ይኑር ይሁን፣ አሜን። አራተኛ ተአምር፣ በረከቱና ልመናው ከወዳጆቹ ከሁላችንም ሕዝበ ክርስቲያን ጋር ይሁንና ትዕቢተኞችና ተንኮለኞች የሆኑትን የሴትን ልጆች የመላእክት አለቃ ቅዱስ ዑራኤል እንዳጠፋቸው የሚናገር ተአምር ይህ ነው። አጋህና በምትባል አገር ሴት የሚባል አንድ ሰው ነበር። እሱም ለሰው ፍጥረት መጀመሪያ የሆነ የአዳም ልጅ ነው። ይህም ሴት ላሜህን ወለደና ላሜህም ቃይናንን ወለደ፣ ቃይናንም መላልኤልን ወለደ፣ መላልኤልም ያሬድን ወለደና ያሬድም ሄኖክን ወለደ። ሐዋርያው ይሁዳ በመልእክቱ እንደተናገረ ከአዳም ጀምሮ እስከ ሄኖክ ሰባት ትውልድ ሆነ ማለት ነው። ያን ጊዜ እንደፈለጋቸው የሚሄዱና ስራቸው ቅሚያ እንደሆነ እንደ ቃየል ልጆች የሴት ልጆችም እንዲሁ ወነበዱ። የእግዚአብሔርም መላእክት የሰው ልጆች ሲወጡና ሲወርዱ ያዩ ወይም ይመለከቱ ጀመር። የሴት ልጆች ደጋግና ሩሩሆች፣ ዓለምን በመናቅ ሐሳባቸውን ወደ አምላካቸው ያደረጉ ናቸው። የወንድ ግንኙነትን የሚያውቁ 300 የሆኑ ሴቶቻቸውንና ልጆቻቸውን ሰይጣን እንደ ተመረጡ መላእክተ እግዚአብሔር የተፈጠሩ እንጂ በወንድና በሴት ግንኙነት እንዳልተፈጠሩ አሳሰባቸውና በወጥመድ ተሳቡ። እነዚሁ ሴቶች የፊታቸው ውበት እንደ ፀሐይ ብርሃን የሚያንጸባርቅ፣ ጠጉራቸውንም በመቀስ የሚያስተካክሉ፣ የመልካቸውንም ተፈጥሮ በመስተዋት የሚያስተውሉ ነበሩ። ሴቶቹ ልብሳቸውን በረጅሙ የሚለብሱና የአንገታቸው ርዝመት በመላእክት የእጅ መጠን አንድ ስንዝር ነው። ድመት በተቆጣ ጊዜ እንደሚነፋ ልባቸው አበጠ ወይም ደነደነ፣ በንጹህ ወይም በሚያበራ ምላጭም ይላጩ ነበር። ከዚያም የሚያድነውንና የሚገድለውን እጽ ወይም
ቅጠል ለነዚያ ሴቶች እግዚአብሔር ገለጠላቸው። ይሄውም ሴቶቹ ከእግዚአብሔር መልአክት ጋራ በተጫወቱ ጊዜ ነው። መልአክቱም ከሴት ልጆች ከሴቶቹ ቀንና ሌሊት አይለዩም ነበር። እግዚአብሔርም የተሰወረውን ምስጢር ማለት ክፉውንም ሆነ ደጉን ለይተው እስኪያውቁ ድረስ ገለጠላቸው። መልአክቱም እንደገና እነዚያን ሴቶች ጓደኛ አደረጓቸውና በሽተኛና ደካማ የሚያደርግ የሚያስትና የሚያስጨንቅ ነገር ነገሯቸው። በፍቅርና በመሳም ሌሊቱን ሁሉ ያለቅሱ ጀመር። የሰማይና የምድር መላእክትም እግዚአብሔርን በአዳም አምሳል ካራቱ ባህሪያት ያልፈጠርከን ስለምን ነው እያሉ ሁልጊዜ ይለምኑት ነበር። ይህ ድንቅ ነገር ነው እንደሱ እንደ አዳም ሆነን በተፈጠርንና ለከንቱ ወይም ለጥፋት በሆነ ነበር አሉት። ሁሉን የሚገዛ እግዚአብሔርም በማይጠቅማችሁ ነገር አትታለሉ፣ ከእግዚአብሔር ጸጋ ወጣችሁ ግዙፍ ስጋን ወዳችኋልና አላቸው። የሚዳሰስ ስጋ ግን ሐላፊ ጠፊ ማች ነው። እናንተ በባህሪያችሁ ወይም በተፈጥሯችሁ ንጹሃኖች ስትሆኑ የሚሞተውን ባህሪ ፈልጋችሁን? እናንተስ በጥፋት ተለያችሁ። ጥፋትም እነሆ እግዚአብሔር የሰራውን ሥራ መንቀፍ ወይም ማቃለል ነው። ከዚህ በኋላ ቀንና ሌሊት ሳይሰለቹ የሚያመሰግኑት መላእክት በስንፍና ሳቱና በክንፋቸው መብረር ተሳናቸው። የጧትና የሰርክ መስዋዕትም ለማሳረግ አልቻሉም። ከተሰወረውም የጥፋት ወጥመድ ገብተው ለማምለጥ አልተቻላቸውም። ከዚህ በኋላ የእግዚአብሔር መላእክት ከሰፊው ጎዳና መጡና ወደ ተመኙትና ወደ ለመኑት ጭንቅ ቦታ ወሰዷቸው። የሴቶች የፍቅራቸው ነበልባል መላእክትን ከሰማይ አውርዶ ይጥላል፣ ዝሙትንም ያሰራል። ስለዚህ ራሳቸውን በወርቅና በብር አስቂጠው እኒህ ደናግል ጠላቶቻቸው ሆኑ። በትከሻቸው ላይ የወረደው የጸጉራቸው ውበት እንደ ነጭ ሐር የተፈተለ ሲሆን ንግግራቸውም ከማር ወለላ ይልቅ ጣዕም ያለው ነበር። ስለዚህ የእግዚአብሔር መላእክት ሁሉ በእነሱ ምክንያት በደሉ ሳቱ። የነዚህ ሴቶች መልክም ያማረ የተዋበ ነበር። ዘወትር በመስተዋት የፊታቸውን ውበት ይከታተሉ ነበርና ሐዋርያው ይሁዳ መላእክትንስ እንኳ በበደሉ ጊዜ በፍጹም አላዘነላቸውም፣ በስቃይ ውስጥ በገሃነም አኖራቸው እንጂ እንዳለ፣ ስለዚህም ከበደላቸው ስላልተመለሱ ለዘላለሙ በጭንቅ በእሳት ውስጥ እንዲኖሩ አደረጋቸው። ከዚህ በኋላ ሚካኤልና ገብርኤል፣ ሱራፌልና ኪሩቤል፣ ዑራኤልና ሩፋኤል፣ ሳቆኤልና ፋኑኤል ሁሉም በየነገዳቸው የነዚህን መላእክት ስህተት አይተው ይቅርታ እንዲያደርግላቸው እግዚአብሔር ለመኑት። እሱ ግን የተሳሳቱትን መላእክት ትዕቢትና የክዳታቸውን የክፋታቸውንም ብዛት አይቶ ወደ ቀድሞ ተግባራቸው ወደ ምስጋናና ወደ ዝማሬ እንዲመለሱ አላደረጋቸውም፣ ልመናቸውንም አልተቀበለም። እግዚአብሔር ለሴቶች የሰውን ስጋ ሰውነት የሚያበረታና የሚያደክም እንዲሁም ለአንዲቷ ሰውነታቸው ስቁረት የሚያጠነክረውንና የማያጠነክረውን ጥበብ ሁሉ ሰጣቸው። ይህ ትንሹ ስቁረት መውጫና መግቢያ ከሌለው ወደ ትልቁ ገደል ያወርዳልና፣ ይህ ስቁረት ክፉ ነው፣ መላእክትን ከሰማይ አውርዷልና። ብልሁ ሰለሞን ይህ ጠባብ ስቁረት የአንድ ክንድ ያህል መጠን ነው እንዳለ፣ ጠባብ አይደለም፣ የውስጡ ስፋት የሆድን ስፋት መጠን ያከለ ነው እንጂ። ጉድጓዱም በመሸንገልና በማወናበድ ጣፋጭና መራር ውሃን የምትቀዳበት የዚህ ዓለም ሴት ናት። ብዙ የተመረጡና ትልልቆች ሕፃናትን ተወልደበታለችና ግማሾቹ የእናታቸውን ሆድ ሰንጥቀው በትልቅ ጭንቅ ይወለዱባታል። እነዚህን ኃይለኞች የሆኑና ብርታታቸው እንደ ብረት ልባቸውም እንደ ድንጋይ ሆኖ አካላቸው ሁሉ ረጅም ነው። የእነዚህም ቁመታቸው በመላእክ ክንድ 40 ክንድ ሲሆን በሰው ክንድ ግን 300 ከስንዝር ነው። እግዚአብሔርም የሴትን ልጆች በእንደዚህ ያለ ሁኔታ ቁመታቸውን አዘጋጀ። የእነዚህ የሴት ልጆች ቁጥራቸው 140 ነው። ስማቸውንም እንዲህ ሲል ሰየመ፤ አንዱን ሲምናዛ፣ ሁለተኛውን አዛዝኤል፣ ሶስተኛውንም አሚዝራክ፣ አራተኛውንም ቴርጋ። ከብዙዎቹ መካከል እነዚህ ሲሆኑ ስማቸው በትክክል ያልታወቀም በሌላ ወገን እንዳሉ ይታወቃል። ግርማቸው እንደ አንበሳ ግርማ፣ ድምፃቸውም እንደ ድብ ድምፅ ሲሆን ኃይላቸውም በአርያም ወይም በሰማይ እንዳሉ መላእክት ኃይል ነው። ዓይናቸው እንደ እሳት ነበልባል ሲሆን ሁለንተናቸውም የሚያብረቀርቅና እንደ ነጎድጓድ ድምፅ የሚጮህ ነው። ተራራዎችና ኮረብታዎች በፊታቸው ይወድቃሉ፣ በእግራቸውም እርምጃ እንደ ድንጋይ ይገለባበጣሉ። እንስሳት እና አራዊት ሁሉ በሰፊ ሆዳቸው ውስጥ ቢከማቹ አይሞሉም። የስጋቸውም ቆዳ ከድንጋይ የነጠረ በመሆኑ ስጋን ለመብላት ሌትና ቀን ድካም አይሰማቸውም። ከልጅነታቸው ጀምሮ በዱር ውስጥ ያገኙትን ሁሉ የእንስሳት ሆነ የአዋፍና የአራዊትም ደም መጠጣትና ስጋ መብላት ስለለመዱ
ይጣፍጣቸዋል። ምግባቸውን ሁሉ በጻህ ያበስላሉ። የአጋዘንና የጎሽን የሌላውንም ስጋ ሁሉ ሁልጊዜ በእንደዚህ ያለ አሰራር ያበሰሉ ይመገባሉ። የከንፈራቸው ወይም የለምቦጫቸው ስፋት በፈረስ ያንድ ጊዜ እርምጃ መጠን ያህል ይሆናል። ስራቸው ሁሉ በእግዚአብሔር ዘንድ የተጠላና የተናቀ የረከሰም ነው። በባህር ውስጥ እንደ ሞተ አሳ እርስ በርሳቸው እንዲተላለቁ አደረጋቸው። ምግባቸው የሆኑት የበረሃ አራዊትና እንስሳት ሁሉ አልቀውባቸዋልና የእናት አባታቸውን ስጋ ለመብላት በመመኘታቸው እግዚአብሔር እርስ በራሳቸው እንደ ውሻ እንዲነካከሱ አደረጋቸው። የቀሩትንም ሰዎች እንደ ዱር አራዊትና እንደ እንስሳት እንዳይበሏቸው እግዚአብሔር አስቀድሞ እርስ በራሳቸው እንዲጣሉ አደረጋቸው። ያን ጊዜ የመላእክት አለቃ የሆነ አንዱን መልአክ ዑራኤልን እግዚአብሔር ላከውና ስራቸው በእግዚአብሔር ፊት የተጣላና የከፋ በደለኞችን ሁሉ በተሰጠው ስልጣን ወይም ከፍተኛ በሆነ ኃያልነቱ ደመሰሳቸው፣ አጠፋቸው። በጉድጓድ ውስጥ እንደሚጣል ጉድፍ ወይም ቆሻሻ አደረጋቸው። ስጋቸውንም በነፋስ እንደሚበተን የምድር አቧራ ወይም አመድ በተነው። ስለዚህ እግዚአብሔር ስለመደምሰሳቸውና የእናት አባታቸውን በቀል ስለመመለሱ በጣም ደስ አለው። በሶስትነቱና በአንድነቱ ይህን ላደረገ ለእግዚአብሔር ክብር ምስጋና ይገባል። ለመንግስቱም ለዘላለሙ መስገድና መገዛት ይገባል። አሜን። አምስተኛ ተአምር፣ ልመናውና አማላጅነቱ ለዘላለሙ በእውነት ከሁላችንም ህዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይሁንና የመላእክት አለቃ ቅዱስ ዑራኤል ያደረገው ተአምር ይህ ነው። ከምዕራብ ወይም ከአረብ ሀገር የመጣች አንዲት ሴት ነበረች። ይህችም ሴት ልጅ የሌላት መካን ነበረች። ይህ የወራት ግዳጇ በየጊዜው እያስጨነቃትና እንደ ጎርፍ እየወረደ ሰውነቷን ያደክማት ነበር። ከዕለታት በአንደኛው ቀን ወደ ቅዱስ ዑራኤል ቤተ ክርስቲያን ዘንድ ሄዳ በብዙ በማልቀስ ልትጸልይ ከአጸደ ቤተ ክርስቲያኑ ውጭ ቆመች። ከዚያም ከቤተ ክርስቲያኑ በስተ ውጭ ስትጸልይና ስታለቅስ ብዙ ጊዜ ቆየች። ይህች ሴት ከቤተ ክርስቲያን ውጭ በሆነ በአጸዱ ውስጥ ቆማ ብዙ ጊዜ መዘግየቷን ቀሳውስቱና ዲያቆናቱ ባዩ ጊዜ አንቺ ሴትዮ ስራሽ ምንድን ነው? ምንስ ትፈልጊያለሽ? ሲሉ ጠየቋት። እርሷም ልጅ እንደሌላትና ለብዙ ዘመን መካን ሆና ስታዝንና ስትተክዝ የኖረች መሆኗን ነገረቻቸው። ያን ጊዜ ወደ ቅዱስ ዑራኤል ስዕለት ተሳይ እሱም መልካም ልጅ ይሰጥሻል አሏት። እሷም እሺ እንደ ቃላችሁ አድርጋለሁ አለቻቸው። እስከ ዛሬ ዓመት ድረስ ማኅፀኔን ልጅ ለመውለድ የከፈተልኝ እንደሆነ እስከ ዕለተ ሞቴ አገለግለዋለሁ በማለት ተማጽና ወደ ሀገሯ ተመለሰች። በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች። በዚህ ጊዜ የወር ግዳጇ ቆመና ቅሪት ሆና ወይም ጸንሳ በፍጹም ደስታ ወደ ቤቷ ገባች። ከሶስት ወር በኋላ ጎረቤቶቿ ከምክነትሽ እንዴት ዳንሽ? እግዚአብሔርስ እንዴት ስለሰማሽ ነው የተወደደ ልጅ የሰጠሽ አሏት። ከሰባት ወር በኋላም ልጅ ወለደችና በክንዷ ታቅፋ እግዚአብሔርን አመሰገነች። ስለ እምነቷም የተወደደ ልጅን አገኘች። ወልዳ ሶስት ወር ከሆናት በኋላም ወደ ቅዱስ ዑራኤል ቤተ ክርስቲያን ዘንድ ሄደችና የከበሩ ልብሶቿን፣ የወርቅ ጌጣጌጧንና ሌላም ብዙ መባአን ሰጠች። ቀሳውስቱንና ዲያቆናቱንም አመሰገነቻቸው። እንዲሁም ተአምር ሰሪ በሆነ በቅዱስ ዑራኤል አማላጅነት ልጅ ስለሰጣት እግዚአብሔርን አመሰገነች። ከዚህም ዕለት ጀምራ እስከ ዕለተ ሞቷ በመልካም አገልግሎት ቤተ ክርስቲያኑን ስታገለግል ኖረች። የመላእክት አለቃ የሚሆን የቅዱስ ዑራኤል ልመናውና በረከቱ ለዘላለሙ ከሁላችንም ከህዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑርልን ይሁንልን። አሜን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። አሜን። ይቆየን። ማኅደረ ተዋሕዶ